ተማሪዎች አሁን ደግሞ ትንሽ ከበድ ያለ ጥያቄ ነው የምንሰራው። ይሄ ጥያቄ ምን ይለናል? In English class, the girl to boy ratio is 5:8. If there are a total of 65 students, how many girls are there? ይለናል በአማርኛ ስንተረጉመው ይሄንን ጥያቄ። የእንግሊዘኛ ክላስ ውስጥ ሴት ለወንድ ያለው ሬሺዮ 5:8 ነው። እንደዚህ ማለት ነው 5:8 በጠቅላላ 65 ተማሪዎች ካሉ ከነሱ ውስጥ ሴቶቹ ስንት ናቸው ይለናል። እዚህ ጋር ትንሽ ተቆርጧል አስተካክለው 65 አሁን ይህን ጥያቄ ከበድ የሚያደርገው ምንድን ነው? የተሰጠን ሬሺዮ ይሄኛው ነው። ግርል ቱ ቦይ ወይም ሴት ለወንድ ያለው 5:8 ወይም 5:8 ነው ይሄ ሬሺዮ። ነገር ግን ሌላም መረጃ ተሰጥቶናል። በጠቅላላ 65 ተማሪዎች ናቸው ያሉት እና በርግጥ የሴቶቹን ቁጥር ስንት እንደሆነ ነው የተጠየቀ ነው። እና እነዚህን ነገሮች እነዚህን የተሰጡንን መረጃዎች የ65 ተማሪዎችና 5:8 ሴት ለወንድ የሆነ ሬሺዮ 5:8 መሆኑን እነዚህን መረጃዎች ማዛመድ አለብን። እና ይቺ የሴቶቹ ቁጥርን ከዚህ ቁጥር ጋራ ምናዛምደው የሆነ ሂሳባዊ ስልት አለ እና አሁን እሱን ነው የምናየው ማለት ነው። በመጀመሪያ የተሰጠንን ሬሺዮ እንጻፍ። ሴት ለወንድ ያለው ሬሺዮ ስንት ነው? 5:8 አይደል? 5:8 አሁን ማወቅ የምንፈልገው የሴቶቹን girls ማለት ነው የሴቶቹን ቁጥር ከtotal students ወይም በጠቅላላ ስንት ተማሪዎች እንዳሉ ያው የተሰጠን ቁጥር ማለት ነው total students ይሄንን ነው በመጀመሪያ ማወቅ ያለብን ማለት ነው። ይሄንን ከመለሰን ይሄ ሬሺዮ እንግዲህ ሬሺዮ ልክ እንደ ክፍልፋይ ይቀመጣል ተባብለናል አይደለ? በፊት ክፍልፋይ ባይሆንም ሐሳቡ እርግጥ ክፍልፋይ ባይሆንም እንደ ክፍልፋይ አርጎ መቀመጥ ይችላል። እና የሴቶቹ ቁጥር ከጠቅላላ ስንት ተማሪዎች እንዳሉ ከዛ ላይ ስንት ሴቶች እንዳሉ ብናውቅ ይሄ ጥያቄ ተመለሰ ማለት ነው። ስለዚህ ይሄንን በአማርኛ ብጽፈው ሴቶች ከጠቅላላ ተማሪዎች ልበል ጠቅላላ ተማሪዎች ይሄንን ነው እንግዲህ ማወቅ ያለብን። አሁን በመጀመሪያ የሴቶቹን እንግዲህ አሁን በተሰጠን ሬሾ መሰረት እንግዲህ 5 ሴቶች ቢኖሩ አይደለ? በተሰጠን ሬሺዮ መሰረት 5 ያልኩት ዝም ብዬ ሳይሆን ያው በተሰጠን ሬሺዮ መሰረት የሴቶች ቁጥር 5 ቢሆን ለምሳሌ ይቀርታ በቀይል አድርገው የሴቶች ቁጥር 5 ቢሆን ተሳሳትኩ አይደለ? ይቀርታ ይሄንን ላጥፋ ወይም በሌላ ቀለም በምን ቀለም ላድርግ? በአረንጓዴ በወይን ጸጭ ላድርገው። የሴቶች ቁጥር እንግዲህ 5 ቢሆን ለምሳሌ የጠቅላላ ተማሪዎች ቁጥር ስንት ይሆን ነበር? ያው 5 ሴቶች አሉ አይደለ? 5 ሴቶች አሉ። የወንዶቹ ቁጥር ደግሞ 8 ይሆን ነበር አይደለ? የወንዶቹ ቁጥር ያው እንደተሰጠን በሬሾ መሰረት 8 ይሆን ነበር። ስለዚህ የሴቶች ቁጥር 5 ቢሆን ጠቅላላ ያሉት የተማሪዎች ቁጥር ስንት ይሆን ነበር? 13 ይሆን ነበር። 5 ሲደመር 8 13 ስለሆነ ማለት ነው። ይሄ ምን ማለት ነው? ይሄ ማለት በጠቅላላ 13 ተማሪዎች አሉ ማለት አይደለም። ይሄ ማለት ምንድነው? ተማሪዎቹን ለ13 13 እያንዳንዱ ስብስብ 13 ሰዎች ያሉበት ስብስብ እንደዛ አድርገን ብናከፋፍለው አይደለ? እያንዳንዱን አሁን ለምሳሌ አንድ ግሩፕ ውስጥ ወይም አንድ ቡድን ውስጥ 13 ሰው ብናስቀምጥ ከዚህ የእንግሊዘኛ ክፍል ውስጥ 5ቱ ሴቶች ናቸው የሚሆኑት። ስለዚህ በጠቅላላ ተማሪዎቹ እዚህ ክፍል ውስጥ ያሉት 13 ናቸው ማለት ሳይሆን ይሄንን ባለ 65 ተማሪ ክፍል
በቡድን በቡድን بنስቀምጣውና እያንዳንዱ ቡድን ውስጥ 13 ሰው ቢኖር ከ13ቱ አምስቱ ሴቶች ናቸው ማለት ነው። ይሄ ነው ይሄ ሬሺዮ የሚገልጽልን። አሁን ይሄ በዚህ ሐሳብ ከተስማማን ጥያቄው ምንድነው የሚለን? በጠቅላላ ስንት ተማሪዎች ናቸው? በጠቅላላ 65 ተማሪዎች ናቸው። ይሄ የተሰጠን ሐቅ ነው ከጥያቄው ጋር አይደለ? እኛ ግን እያንዳንዱ እነዚህን 65 ሰዎች በቡድን በቡድን አድርገን እያንዳንዱ ቡድን ውስጥ 13 ሰዎች ካሉ አምስቱ ሴቶች ናቸው ብለናል። ታዲያ እነዚህን 65 ሰዎች በ13 ሰው ያለው ቡድን ውስጥ ብናስገባቸው ስንት ቡድን መፍጠር እንችላለን? አይደለ? ስለዚህ ይሄንን የምናውቀው በምንድን ነው? ያው 65 ሲካፈል 13 ብናደርግ ስንት ተማሪዎች ማለት ስንት ቡድኖች ማለት ነው? ስንት ቡድኖች እንዳሉ እናቃለን ማለት ነው። አለያም እንደዚህ አድርገን ይሄንን ሐሳብ ራሱን መግለጽ እንችላለን። ከ13 ተነስተን ወደ 65 ለመሄድ ምን ማድረግ አለብን? በ5 ማባዛት አለብን። እንግዲህ ከስር ይሄንን ቁጥር ልክ እንደ ክፍልፋይ ማለት ነው። ከስር ይሄንን ቁጥር 13 የሚለውን በ5 ካበዛ ነው ከላይ ያለችዋን ላዕሏን እንበላት ወይም ኑሜሬተሯን እሷንም በ5 ማባዛት አለብን። በዚህ ጊዜ 5 ጊዜ 5 25 ይሆናል ማለት ነው። ስለዚህ አሁን ጥያቄያችንን መለስን። 65 በጠቅላላ 65 ተማሪዎች ቢኖሩ 25ቱ ሴቶች ናቸው ማለት ነው።